ኢትዮጵያ ውስጥ የምንገኝ ዩቲዩበሮች ዩቲዩብ ጉድ ሰርቶናል። አሁን ላይ ቱ ስቴፕ ቨሪፊኬሽን መላክ አቁሟል። ቱ ስቴፕ ደግሞ ዩቲዩብ ላይ ምን አይነት ቫሊዩ እንዳለው ታውቃላችሁ። ስለዚህ ቱ ስቴፕ የለውም ማለት ዩቲዩባችን አፈር በላ ማለት ነው። ስለዚህ ትልቅ ቻናልም ይሁን ትንሽ ቻናል ቱ ስቴፕ የግድ መብራት አለበት። ያን ለማብራት ደግሞ የግድ በስልካችን ቨሪፊኬሽን ኮድ መቀበል መቻል አለብን። ነገር ግን አሁን ላይ በጭራሽ እየላከ አይደለም። በፊት ኢትዮ ቴሌኮም ሲም ላይ ባይልክም ሳፋሪ አንዳንድ ሰዎች ጋር ይሰራ ነበር በሳፋሪ ሲም ካርድ፣ እኔ ሞክሬዋለሁኝ። ነገር ግን አሁን ላይ በሳፋሪም እንዲሁም በኢትዮ ቴሌኮም ሲም ካርድ ቨሪፊኬሽን ኮድ ጭራሽ እየላከ አይደለም ማለት ነው። ስለዚህ ለዚህ የሚሆን አንድ ትልቅ መፍትሄ ይዤላችሁ መጥቻለሁኝ። ምናልባትም ብዙ ለፍታችሁ ሶሉሽን ከፈለጋችሁ ሌሎች ኦፕሽኖች ልታገኙ ትችላላችሁ። ነገር ግን በጣም በቀላሉ አንድ ሊጠቅማችሁ የሚችል ነገር፣ ለዚህ መፍትሄ ሊሆን የሚችል ነገር ይዤላችሁ መጥቻለሁኝ። ወደዛ ከመሄዳችን በፊት ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ አድርጉ፣ እንዲሁም ቪዲዮውን ላይክ አድርጉትና ይጠቅመዋል ብላችሁ ለምታስቡት ሰው ሼር አድርጉለት። ሀሳብ አስተያየት፣ እንዲሁም ጥያቄም ካላችሁ ኮመንት ሴክሽን ላይ አስቀምጡልኝ። የደወል ምልክቷን ብትጫኑ ደግሞ ቀጣይ የመለቃቸው ቪዲዮዎች የሚደርሳችሁ ይሆናል። ቀጥታ ወደ ቪዲዮ። ዩቲዩብ ኢትዮጵያ ውስጥ ቨሪፊኬሽን በጭራሽ እየላከ አይደለም፣ እንዳጠቃላይ አቁሟል ማለት ነው። በሳፋሪም በኢትዮ ቴሌኮምም ደጋግሜ ሞክሬዋለሁኝ። ስለዚህ ይሄ በመሆኑ ደግሞ ብዙዎቻችን ኢትዮጵያ ውስጥ ያለን ዩቲዩበሮች በእይታ በሌሎች በተለያዩ ነገሮች ተጎድተናል። እንግዲህ ዩቲዩብ ኢትዮጵያ ውስጥ ብዙም ሰፖርት ስለማይደረግ ማለት ነው፣ ወይም ደግሞ ኢትዮጵያ የዩቲዩብ አባል ሀገር ስላልሆነች ማለት ነው። ስለዚህ ይሄ ቱ ስቴፕ ቨሪፊኬሽን የሚባለው ደግሞ ለዩቲዩብ እጅግ በጣም ወሳኝ ነገር ነው። እሱ ኦን ካልተደረገ ወይም ደግሞ ቨሪፊኬሽን ኮድ ተልኮልን ያን ሴታፕ ካላስተካከልን ዩቲዩባችን አደጋ ላይ ነው ማለት ነው። ስለዚህ ያን በቀላሉ እንዴት ማስተካከል እንደምንችል እናያለን። ሙሉ ቪዲዮን ተከታተሉኝ። በመጀመሪያ እንሞክረዋለን ምን እንደሚል እናያለን ማለት ነው። ሳፋሪም እንዲሁም ደግሞ ኢትዮ ቴሌኮም ሲም ካርድም አስገብተን በሁለቱም እንሞክረዋለን። ቀጥታ እንደዚህ ከገባችሁ በኋላ ሁላችሁም ቱ ስቴፕ ከሌለው ዩቲዩባችሁን በዚህ መልኩ ቼክ ማድረግ ትችላላችሁ። ቀጥታ ጎግል ላይ ትገባላችሁ። ስልክ የምትጠቀሙ ሰዎች እዚች ጋር ስልካችሁን ቀጥታ ክሮም ውስጥ አስገቡና የምትገቡበትን ጂሜል ከመረጣችሁ በኋላ እዚች ጋር መስራት የምትፈልጉትን ነገር ለመስራት እንዲመቻችሁ ወይም ደግሞ እኔ በፒሲ ነው እያሳየኋችሁ ያለሁት። ስለዚህ እንደ እኔ ልክ እንደ ፒሲ አድርጋችሁ ማየት ከፈለጋችሁ ትገቡና ልክ እንደዚህ ከስር ዴስክቶፕ ሳይት የሚል አለ። ዴስክቶፕ ሳይት የምትለዋን ቼክ ቦክስ ታበራላችሁ። ከዛም በኋላ ልክ በዚህ መልኩ መከተል ትችላላችሁ ማለት ነው። በኮምፒውተር የምትከታተሉኝ ሰዎች ግን ቀጥታ እኔ የማደርገውን ስቴፕ ሙሉ ታደርጋላችሁ። እዚች ጋር ፕሮፋይላችሁን ነክታችሁ ትገባላችሁ። ማኔጅ ዩር ጎግል አካውንት የሚል አለ። እሱን ነክታችሁ ከገባችሁ በኋላ ቀጥታ ወዴት ነው የሚወስዳችሁ? እዚች ጋር ዌልከም ብላችኋል። መጨረሻ ላይ ግን እናንተ ቶሎ ቶሎ ቪዲዮን ላለማስረዘም እንሄዳለን። እዚች ጋር ሰኪሪቲ የሚለው ፓርት ላይ እንሄዳለን። ሰኪሪቲ ላይ ከስር እንደምታዩት እዚች ጋር ቱ ስቴፕ ቨሪፊኬሽን የሚል አለ። ስለዚህ እሱን ነው የምንነካው ማለት ነው። ቀጥታ እሱን ስንነካው እዚች ጋር ኢሜይላችንን ያመጣልናል። ኢሜይላችን እዚች ጋር ከጎን ካመጣልን በኋላ ፓስወርድ አስገቡ ይለናል። ስለዚህ ፓስወርዳችንን በሚገባ እናስገባለን ማለት ነው። ኔክስት ስንለው እዚች ጋር ቱ ስቴፕ ላይ ነው ያለነው። አሁን እንደምታዩት አድ ፎን ነምበር የሚላለ ፎን ነምበር ከፈለጋችሁ ማስገባት ትችላላችሁ። ነገር ግን ፎን ነምበር ስታስገቡ ያስቸግራችኋል ማለት ነው። ስለዚህ እንየው አድ ፎን ነምበር የሚለውን እናስገባለን ማለት ነው። እዚች ጋር እኛ ያለነው የግድ ኢትዮጵያ ስለሆነ ኢትዮጵያን እንመርጣለን። ምክንያቱም ኢትዮጵያ ውስጥ ነው ያለ ነው። 251 የምትለዋን ኮድ ከመረጥን በኋላ ዝም ብለን የሆነ ስልክ እንጻፍ። ልክ ስልክ ጽፈን ኔክስት ስንለው የሚያመጣልን ምንድን ነው? ሳምቲንግ ዌንት ሮንግ ትራይ አጌን የሚል ነገር ይመጣል። በሳፋሪም ደጋግሜ የሞክሬዋለሁኝ። እዚች ጋር ሰባት አረጉና በሳፋሪ ማርጌ ሞክሬዋለሁ። ኔክስት ብላችሁ ስታዩት አሁንም ሰምቲንግ ዌንት ሮንግ ትራይ አጌን ነው የሚለው ማለት ነው። ስለዚህ አሁን ማድረግ የምንችለው አንድ ጠቃሚ አፕሊኬሽን አሳያቸዋለሁኝ። እጅግ በጣም ወሳኝ ነው ለእናንተ ማለት ነው።
እዚች ጋር ወረድ ስታደረጉት ሰከንድ ስቴፕስ ላይ ፓስኪ የሚል አለ፣ ጎግል ፕሮምፕት አለ፣ አውተንቲኬተር እና ፎን ነምበር የሚል አለ። ስለዚህ ፎን ነምበር አሁን ላይ ስለማይቀበል ጎግል አውተንቲኬተር ወይም ደግሞ አውተንቲኬተርን እንመርጣለን ማለት ነው። አውተንቲኬተርን ስትመርጡ የግድ አውተንቲኬተር አፕ ያስፈልጋችኋል። ስለዚህ ምንድነው የምታደርጉት? ስልካችሁ ላይ ትሄዳላችሁ። ቀጥታ ስልካችሁ ላይ ከሄዳችሁ በኋላ እዚች ጋር ሰርች ባሩ ላይ አውተንቲኬተር ብላችሁ ትጽፋላችሁ። አውተንቲኬተር ብላችሁ ስትጽፉ ጉግል አውተንቲኬተር ይመጣላችኋል ከስር። ይኸው ጉግል አውተንቲኬተር እኔ ዳውንሎድ ስላደረግኩት ነው። ስለዚህ ይህን አፕ ማውረድ ይኖርባችኋል ማለት ነው። ልክ ይህን አፕ ካወረዳችሁ በኋላ ምንድን ነው የምታደርጉት? መጀመሪያ ቱ ስቴፕ የምታበሩበት ወይም ደግሞ ቱ ስቴፕ ኦን ለማድረግ የምትፈልጉትን ወይም ቻናላችሁ ያለበት ኢሜይል ስልካችሁ ላይ መኖር አለበት። ከዛን እዚች ጋር ፒሲያችሁ ላይ ሴታፕ አውተንቲኬተር የሚለውን ትመርጣላችሁ። እዚች ጋር ኪዋር ኮድ ነው የሚያመጣላችሁ። ስለዚህ ይህን ኪዋር ኮድ ስካን ታደርጉታላችሁ ማለት ነው። ስልኬ ላይ ኦፕን ብዬ ገባለሁ፣ ጌት ስታርትድ እለዋለሁኝ። ከዛን የዩቲዩብ ወይም ደግሞ አሁን ጉግል አውተንቲኬተር ኦን ላደረግበት ያሰብኩትን ኢሜይል እመርጥለታለሁ። እኔ ኮንቲኒ አልኩት። ከዛን ምንድን ነው የሚለኝ እዚች ጋር ምንም አልተጠቀምኩበትም። ስለዚህ አዴ ኮድ ወይም ደግሞ ቼንጅ አካውንት ነው የሚለኝ። እኔ የፕላስ ምልክቷን ነው የምጫነው። የፕላስ ምልክቷን ስጫን ሁለት አማራጮች ያመጣልኛል። እስካን የኪዋር ኮድ ወይም ደግሞ ኢንተር የሴታፕ ኪ ይለኛል ማለት ነው። ስለዚህ ምንድነው የማደርገው? እዛች ጋር ፒሲ ላይ ኪዋር ኮድ አብርቻለሁኝ። ስለዚህ ከዛ ላይ ኮዱን እቀበላለሁ ማለት ነው። ሶ ስልኬ ላይ ምንድነው የማደርገው? እስካን ኪዋር ኮድ የምትለዋን እመርጣለሁኝ። ከዛ እዚች ጋር ዋይል ዩዚንግ የሚለውን አበራና ቀጥታ ምንድነው የማደርገው? እስካን አድርጓለሁ ማለት ነው ጉግል አውተንቲኬተሪን። ከዛ ኔክስት እለዋለሁ ፒሲ ላይ ኔክስት ስለው እዚች ጋር ኢንተር ኮድ ይለኛል ማለት ነው። ስለዚህ እዚች ጋር የመጣልኝን አውተንቲኬተር አፑ ላይ የሰጠኝን ኮድ አስገባለታለሁኝ። ከዛን ቨሪፋይ እለዋለሁኝ፣ ቨሪፋይ ያደርግልኛል ማለት ነው። እንደምታዩት አድድ ጀስት ነው ይላል፣ ምክንያቱም አሁን ነው አድ ያረኩት። ሶ እዚች ጋር ተርን ኦን የምትለዋን ተርን ኦን አረጋታለሁኝ ማለት ነው። ስለዚህ አሁን ቀጥታ ወዴት ይመጣልኛል? ወደ ጉግል አውተንቲኬተሬ። ስለዚህ አሁን ምንድነው ማድረግ ያለብኝ? ተርን ኦን ቱ ስቴፕ ቨሪፊኬሽን የምትለዋን እመርጣለሁኝ ማለት ነው። ልክ ቺን ስመርጥ አሁንም ስልክ ነው የሚያመጣልኝ። ስኪፕ ስለው ምን ይለኛል? ኮንቲኒ ዊዛውት የፎን ነምበር፣ ያለ ስልክ ቁጥር መቀጠል ትችላለህ ወይ? ዊች ሚንስ ከስር አድፎን ነምበር እና ኮንቲኒ ኤኒዌይ የሚላለው። ይሄ ማለት ምንድን ነው? በጉግል አውተንቲኬተር አማካኝነት መቀበል እችላለሁ ማለት ነው። ስለዚህ ምንደሚለው ቱ ሜክ ሹር ዩ ካን ኦልዌይስ አክሰስ ዩር ጉግል አካውንት ዊ ሪኮመንድድ አዲንግ ኤ ፎን ነምበር ቢፎር ዩ ተርን ኦን ቱ ስቴፕ ቨሪፊኬሽን ይላል። ስለዚህ የሚመከረው ብዙ ጊዜ ስልክ ቁጥር ነው። ስልክ ቁጥራችሁን አስገብታችሁ አድ ለማድረግ ሞክሩ፣ ወይም ደግሞ ቱስቴፓችሁን በስልካችሁ ኦን ለማድረግ ሞክሩ። ነገር ግን ያን ካልቻላችሁ አሁንም ማሳያችሁ መንገድ መምረጥ ትችላላችሁ። አሁን ላይ ደግሞ ስለማይሰራ ያለን አማራጭ የግድ ይሄ ብቻ ነው ማለት ነው። ስለዚህ ኮንቲኒው ኤኒዌይ ይለዋለሁኝ። ኮንቲኒው ኤኒዌይ ስለው ምንድን ነው የሚሰጠኝ? እዚች ጋር ጉግል ፕሮምፕት እና እንዲሁም ደግሞ አውተንቲኬተር ይሰጠኛል ማለት ነው። ጉግል ፕሮምፕት ላይ 15 ስልክ ላይ ገብቷል የኔ ኢሜይል። እዚች ጋር ደግሞ አውተንቲኬተር ላይ አድድ ዋን ሚኒት የጎ አሁን ስለሆነ አውተንቲኬተሩን ኮኔክት ያደረግኩት፣ ስለዚህ በዚህ እንዲጠይቀኝ አደርገዋለሁ፣ ደን እለዋለሁ ማለት ነው። ስለዚህ አውተንቲኬተሬ ኦን ሆናለች። አሁን ቱ ስቴፕ ኦን ሆኗል ማለት ነው በሚገባ። ስልካችሁ ላይም ተመሳሳይ ነገር ነው የሚኖረው። ስለዚህ ስልካችን ላይ ቼክ እናድርግ። ሴቲንግ ውስጥ ግቡና ሴቲንግ ውስጥ ከገባችሁ በኋላ አካውንት የሚለውን ታያላችሁ፣ ማኔጅ አካውንት። ከዛን ኢሜይላችሁን ትነኩና ከስር ጉግል አካውንት የሚል አለ። ከዛን ሴኪዩሪቲ ጋር ትሄዳላችሁ። ሴኪዩሪቲ ጋር ስትሄዱ ቱ ስቴፕ ቨሪፊኬሽን ኦን ነው ማለት ነው። እንደምታዩት እዚች ጋር ማን ነው? አውተንቲኬተር። ይኸው እንደምታዩት አውተንቲኬተር ኦን ስለተደረገ ነው። ስለዚህ ይህን አፕሊኬሽን በመጠቀም በተለይ የተቸገራችሁ ሰዎች ልትኖሩ ትችላላችሁ። ትልቅ ሰብስክራይበር ኖሯችሁም እስካሁን ድረስ ቱ ስቴፕ ካላበራችሁ ቱ ስቴፕ ማብራት አለባችሁ። ነገር ግን ቱ ስቴፕ ለማብራት ቨሪፊኬሽን ኮድ አሁን ላይ ስለማይልክ በዚህ መልኩ ዩቲዩብ ቻናላችሁን ማስተካከል ትችላላችሁ። እንዳትበሉ፣ እጅግ በጣም እርግጠኛ ነኝ ብዙዎቻችሁ እንደምትጠቀሙበት ይህ ቪዲዮ። እንደዚህ አይነት ጠቃሚ ቪዲዮዎችን የምትፈልጉ ከሆነ ይህን ቻናል ሰብስክራይብ ማድረጋችሁ እንዳይረሳ። እስካሁን ድረስ ላይክ ካላደረጋችሁ ቪዲዮን ላይክ አድርጉትና ይጠቅመዋል ብላችሁ ለምታስቡት ሰው ሼር አድርጉለት። እንዲሁም ሰብስክራይብ ካደረጋችሁ በኋላ
የደወል ምልክቷን ብትጫኑ ቀጣይ የምለቀው ቪዲዮ የሚደርሳችሁ ይሆናል። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ቸር ያቆየን፣ ይመቻችሁ።